ሁለቱ ህዝቦች የአማራና የኦሮሞ ህዝብ ግንኙነት በጣም ከሥርዓቶች ከመሪዎች ከጊዜያት በላይ የሆነ ለዘመናት የቆየ በደምና ባጥንት የተጋመዱ ህዝቦች ናቸው። በጣም ብዙ ፈተናዎች ገጥሟቸዋል። ብዙ ችግሮች ባለፉት ዘመናት ገጥሟቸዋል። ያንን ፈተናዎች ሁሉ ተቋቁመው እስከዚህ እስካሁን እስካለንበት ጊዜ ድረስ አብሮ የዘለቁ በመስዋዕትነት አብሮ የቆዩ ህዝቦች ናቸው። በችግርም ጊዜ በከፍታም ጊዜ በዝቅታም ጊዜ አብሮ የኖሩ ህዝቦች ናቸው። እነዚህ ሁለቱ ህዝቦች ባለፉት ዘመናት የነበረውንም ጭቆናና በደል ተቋቁመው ራሳቸውንም ብሎም የኢትዮጵያን ብሔር ብሔረሰቦችና ህዝቦችን ለማዳን ከፍተኛ መስዋዕትነት ከፍለዋል። የተዘራው መርዝና የተደረገው ነገር በዘመናት ውስጥ ብዙ በሽታዎች አሉ። እነዛ በሽታዎች በአንዴ ሊከሽፉ አይችሉም። እነዛን በጥብቅ ስራና በከፍተኛ ዲሲፕሊን ብቻ ነው እየተፈቱ ሊሄዱ የሚችሉት። ስለዚህ ችግሮቹ እንዳይፈጠሩ መስራት፣ ችግሮቹ ሲፈጠሩ ደግሞ በአፋጣኝ እርምጃ በመውሰድ በማስተካከል እንዳይሰፉ እንዳይደገሙ የማድረግ ስራ ነው መስራት ያለበት። ይህንን የክልላችን መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው ያለው። በሁሉም የክልሉ አካባቢ ላይ ሲንቀሳቀሱ የነበሩትን ታጣቂ ቡድን ላይ እርምጃ ወስዶ ከማስተካከል እስከ እነዚህ ወደ ስልጣን ለመመለስ በተለያየ መንገድ የሚሰሩ ኃይሎችን እስከ ማስተካከል ድረስ በክልላችን ውስጥ ከፍተኛ ስራ እየተሰራ ነው ያለው። ከሌሎች ክልሎች ጋርም ከሶማሌ ክልል፣ ከሐረሪ ክልል፣ ከአፋር ክልል፣ ከደቡብ ክልል፣ አሁን ደግሞ ከሲዳማ ክልል፣ ከቤኒሻንጉል፣ ከጋምቤላም ክልል ጋር በከፍተኛ ትብብር አብረን እየሰራን ያለ ነው። በኦሮማራ ብለን የጀመርነውን በማጠንከር ከሌሎች ጋርም ኦሮ ሶማሌ፣ ኦሮ አፋር፣ እንደምታስታውሱ ከሁሉም ከኦሮ ቤኒሻንጉል፣ ጋምቤላ ከሁሉም ጋር ከሐረሪ ከሁሉም ጋር እያደረግን ኢትዮጵያን ወደ ላቀ ደረጃ ለማሸጋገር ባለፉት አንድ አመት ተኩል ሰፋፊ ስራዎች ተሰርተዋል። አሁንም አጠንክረን የምንቀጥል ይሆናል። ይሄ በምንም ሁኔታ በምንም ኃይል ወደ ኋላ አይመለስም። የኢትዮጵያ አንድነትና ሰላም በፌስቡክና በጽንፈኞች ጩኸት የሚፈርስ አይደለም። ኢትዮጵያ እያሪኮ አይደለችም፣ በጨዋት አትፈርስም። ጽኑ መሰረት ላይ የተገነባች አገር ነች። ያሉትን ህጸጾች፣ ስህተቶች እያረምን ይበልጡኑ እኩልነት፣ ወንድማማችነትና ነጻነት ስር እንዲሰድ እያደረግን አገራችንን እናስቀጥላለን። አገራችንንም ደግሞ በፌስቡክ ጨዋት አናስቀጥልም። የምናስቀጥለው በአንድ መንገድ ብቻ ነው፣ በስራና ስራ ብቻ ነው፣ በተግባር ብቻ ነው። በተግባር በየቀኑ የሀገራችንን አንድነት የሀገራችን ውስጥ እኩልነት፣ ነጻነት፣ ወንድማማችነት መሰረት እንዲይዝ በከፍተኛ ደረጃ የኦሮሚያ ክልላዊ መንግስት አመራሩ እስከ ቀበሌ በአንድነት ሆኖ እየሰራ ነው ያለው። ከዚህ ውጪ የሆኑትን ነገሮች ደግሞ እያስተካከለ እያረቀ ወደፊት እየተራመድን ያለ ነው። ትላንትና የነበሩ ጥፋቶች ወደፊት አይደገሙም። የተሻለች ሀገር፣ የተሻለ ህዝብ፣ የተሻለ ትውልድ ለማስቀጠል በርትተን የምንሰራ ይሆናል። አሁንም የተለያዩ ፈተናዎች ከውስጥም ከውጭም እየተቃጡ ያሉትን ፈተናዎች በጋራ በመቋቋም ፈተናዎቹን ተቋቁመን የኢትዮጵያን እልውና ለማስጠበቅ ሉዓላዊነቷን ለማስከበር አንድነቷን ለማስቀጠል በጋራ እየተሰራ ነው ያለው። ባለፈው ጊዜ በምንወደው በምናከብረው ወንድማችን አጫሉ ላይ የተፈጸመውን አሰቃቂ ግድያ ከተሰማበት ሰዓት ጀምሮ የአማራ ክልላዊ መንግስት ክቡር አቶ ተመስገን ወንድሜ ተመስገን በቅርበት በማገዝ ከጎናችን በማቆም በማጽናናት የምንፈልገውን ሁሉ ድጋፍ በማድረግ ከፍተኛ ወገንተኝነት አሳይተው በዛ ፈታኝ ወቅት ከኛና ከክልላችን ህዝብ ጋር ስለቆሙ እርሶንም መንግስቶትንም ላመሰግን ወዳለው። ያ ፈታኝ ወቅት ሁሉም ክልል ባይተባበረን፣ ከጎናችን ባይቆም፣ አይዟችሁ ባይለን፣ ባግዘን የአጥፊዎቹ አላማና ፍላጎት እውን በሆነ ነበረ
ለውጡን በተቀለበሰ ነበር። እነሱ እንደተመኙትም ህዝቦች እርስ በርስም በተላለቁ ነበር። ስላገዛችሁን ከጉናችን ስለቆማችሁ ይሄ እኩይ ተግባር እንዲገታና እንዲቀር ተደርጓል። አሁንም እነዚህ ኃይሎች አልቆሙ። ፈተናዎች ከፊታችን አሁንም የማይቀሩ ናቸው። እነዚህን ፈተናዎችም ምንቋቋመው በመተጋገዝ አብሮ በመቆም እና ያሉትን ችግሮችንም ነክሶ አጥቶ አብሮ በመታገል ብቻ የምንወጣው መንገድ ነው። ይሄንን መንገድ አጠናክረን መቀጠል ይገባናል። እነዚህ ሁለቱ ክልሎች ደግሞ ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ኃላፊነታቸውን በአግባቡ ካልተወጡ ምንፈልገው አገር ምንፈልገው ኢትዮጵያ ውን ሊሆን አይችልም። ሁለቱ ህዝቦች ኃላፊነታቸውን ከተወጡ ግን ማንኛውንም ጋሬጣ ማንኛውንም ፈተና ተቋቁሞ የሚያስፈልገው ቦታ መድረስ ይቻላል። ኢትዮጵያ ብዙ ፈተናዎች ገጥመዋታል፣ ፈታኞች ገጥመዋታል። በታሪክ ውስጥ የራሳቸውን የተለያየ ህልም ይዘው በህልማቸው ልክ ኢትዮጵያ ለመመዘን የመጡ ኃይሎች ነበሩ። ሁሉም ከነህልማቸው ቀርተዋል። እሷ ቀጥላለች። ወደፊትም የሚሆነው ይሄው ነው። ይሄ እዚህ ውስጥ ኃላፊነታችንን በተግባር እያሳየን በተግባር እየተወጣን ጠንክረን መቀጠል አለብን የሚል ነው ያለኝ። የኦሮሚያ ክልላዊ መንግስትም በማንኛውም ጊዜ በአማራ ክልል ባለፈው እንዳደረግነው እንቦጭ ላይ አብረን እንደዘመትነው ሁሉ በሌሎችም በተፈጥሯዊም በሰው ሰራሽም አደጋዎች ሲኖሩ ከጎናችሁ የምንቆም እንደሆነ በዚሁ አጋጣሚ ለማረጋገጥ እወዳለሁ። አመሰግናለሁ። ገለቶማ በአርቲስት አጫሉ ሁንዲሳ ግድያ ተከትሎ የተፈጠረው ምስቅልቅል በእነዚህ አካላትና እነዚህን አካላት ደግፈው የሚጋለቡ ፈረሶች ሁላችንም ላይ ያሉ ተባብሮ ባደረጉት ችግር በፈጠሩ ችግር በአርቲስቱ ላይ የግድያ ሙከራ የግድያ ተግባር ፈጽመዋል። ይሄ የክልላችን መንግስትም ግድያው ከተፈጸመበት ጊዜ ጀምሮ ከኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት ጎን በመቆም የተጎጂ ቤተሰቦች መጽናናት እንዲሆንላቸው እንዲሁም የአርቲስቱን ነፍስ በገነት እንዲያኖር መላው ኢትዮጵያውያን ትልቅ ሀዘን ውስጥ የገቡበት ሁኔታ እንደነበር እናውቃለን። ይህን ተከትሎ ደግሞ በየአካባቢው ጥቃቶችን ለመፈጸም የተንቀሳቀሱ ኃይሎች አሉ። ይህን የሚያሰማሩ ኃይሎች ህግና ስርዓት ተከትለው በዲሞክራሲያዊ መንገድ ትግላቸውን ካላካሄዱ እርምጃ መወሰድ እንደሚገባው የኦሮሚያ ብሔራዊ ክልላዊ መንግስት ከፌዴራል መንግስት ጋር ተባብሮ ያደረገው እንቅስቃሴና ድርጊቱ ከተፈጸመ በኋላ የተወሰዱ እርምጃዎችን የአማራ ብሔራዊ ክልላዊ መንግስት እጅግ ባድናቆት የሚመለከተው ነው። የዚያን ቀን ወንድሜ ሽመልስም ጥቃት አድራሾች መጀመሪያም ጥቃት አቀነባባሪዎች በሁለቱ ትልቅ ህዝቦች በሁለቱ ወንድማማችና ትማማች ህዝቦች መካከል መቃቃር ለመፍጠር የፈጠሩት ሴራ እንደነበር ከዚያ በፊት አርቲስቱን ወደ ሚዲያቸው ጠርተው ኢንተርቪው ከማድረግ ጀምሮ ግድያው ከተፈጸመ በኋላ ይሄን ግድያ የፈጸመው እከሌ ነው በሚል ወደ አንዱ ብሔር በማነጣጠር የፈጸሙትን የሴራ ፖለቲካና ያልሆነ የተሳሳተ ፕሮፓጋንዳ ወጣው እነ እከሌ ናቸው ይህን ጥቃት ያደረሱ በሚል የሰጡት መግለጫ የሰጡት ሚዲያ ላይ ወጣው የተናገሩት እውነት ለመናገር ጥቃቱ ከዚያም በላይ ይደርስ የነበረውን እጅግ ያረጋጋ እና አድናቆት የሚቸረው ስለሆነ በዚህ አጋጣሚ ወንድሜ ሽመልስን ለዚያኔ ለሰሩት የማረጋጋት ስራ ከዚያ በኋላም ደግሞ አጥፊዎችን ያለ ምህረት ከመንግስት የስራ ኃላፊዎች ጀምሮ ይህን ጥፋት ያቀነባበሩ አካላት በህግ እንዲጠየቁ የተወሰደው እርምጃ ክልላችን በጣም በአድናቆት የሚመለከተው ነው። ስለዚህ በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤትና በራሴ ስም ለኦቦ ሽመልስና ለመንግስታቸው እየወሰደ ላለው እርምጃ ትልቅ አድናቆት አለን። እኛ ክልል ውስጥ ያሉ ብሔር ብሔረሰቦች፣ እኛ ክልል ውስጥ ያሉ ህዝቦች
ጥቃት ከደረሰባቸው የመጀመሪያው ተጠያቂ የክልሉ መንግስት ነው። ስለዚህ የትኛውም ህዝብ የትኛውም አካባቢ ሚኖር ብሔር ብሔረሰብ እዚያ አካባቢ እስከኖረ ድረስ የዚያ አካባቢ ህዝብ ነው፣ የዚያ አካባቢ ብሔር ብሔረሰብ ነው። ስለዚህ እንደ መንግስት ነው እንጂ እነዚህ አካላት የዚህ ብቻ ናቸው፣ እነዚህ አካላት የዚህ ብቻ ናቸው ተጎጂዎች የሚል ወደ ፍረጃ አንገባም። የትኛውም አካባቢ ላይ የሚደርስ ጥቃት የውጭ ዜጋም ቢሆን ኢትዮጵያ ውስጥ ገብቶ የትኛውም አካባቢ የሚደርስበት ጥቃት እንደ ዜጋ እንደ ሰው ተቆጥሮ እዚያ አካባቢ ያለ አስተዳደር ተጠያቂ የሚሆንበትን ስርዓት ማመቻቸት አለብን። በብልጽግና ደግሞ አገራዊ ሁኔታችን ከዚህ በፊት ብሔራዊ ሁኔታችንን እጅግ በላቀ ሁኔታ ኤክስፕሎይት አድርገን ተጠቅመን አገራዊ ሁኔታ የረሳንበት ሁኔታ እንደነበር፣ ትስስራችን፣ አንድነታችን፣ ውበታችን ደግሞ በልዩነታችን ላይ የምትመሰረት ታላቋ ኢትዮጵያ ስለሆነች ኢትዮጵያን ለመገንባትና ለመመስረት ደግሞ ሁሉም ብሔር ብሔረሰቦች በትብብርና በመደጋገፍ ሲሰሩ ነው እንጂ እዚህ አካባቢ የከሌ እዚህ አካባቢ የከሌ የሚል ፍረጃ ውስጥ የሚገቡ አካላት ምናልባት ከዚህ የፖለቲካ ትርፍ ለማግኘት የሚፈልጉ ካልሆነ በስተቀር ሁሉም አካባቢ የሚጎዳ ሁሉም አካባቢ ጥቃት የሚደርስበት የሁሉም አካባቢ ብሔር የሁሉም አካባቢ ሕዝብ እንደሆነ ታውቆ በዚያ መወሰድ አለበት።